ሰላም ጤና ይስጥልኝ ውድና የተከበራችሁ የሚዲያችን አድማጭ ተከታታዮቻችን፣ እንደተለመደው ወቅታዊ መረጃዎችን ወደ እናንተ የምናቀርበት ሰዓት ላይ ተገኝተናል። አብራችሁን ቆዩም። መምህር ዘመድኩን በቀለ ስለ መረጃ አሁን ስና ያጋራው መረጃ እንደሚከተለው አሰናድተነዋል። የአርበኛ ፋኖ ሻለቃ አሁን ስና በተመለከተም ፍሩማው የብልጽግና አገዛዝ በኢትዮጵያ ቴሌቪዥን ሰርቶ በዩቲዩብ የጫነው ዜና አንስቶታል። መምህር ዘመድኩን በመቀጠልም በሌላ የፍሩማው ብልጽግና ገድየዋለሁ ብሎ በይፋ ያወጀውን የሟቾቹን አስክሬንና እስከ ዛሬ ድረስ ለቤተሰቡም አልሰጥም ማለቱን ተነግሯል። አስክሬን አንሰጥም፣ ጥፉ ከዚህ ብሎ ቤተሰብ እንደሚያባርር ነው የሚነገረው። ማረጋገጫ ባይኖረኝም የደረሰኝ መረጃም ባይኖርም አሁን ስናይ በተመለከተ አንዳንድ ሰዎች እንዳልሞትና በቅዱስ ጳውሎስ የጽኑ ህሙማን ክፍል ውስጥ በጥብቅ የመንግስት ፖሊሶች ክትትል ህክምና እየተሰጠው ነው የሚሉ አሉ እንጂ ያረጋገጠልኝ ሰው ግን የለም። የኢትዮጵያ ቴሌቪዥን የሰራው ዜናም ከዩቲዩብ ማውረዱም ከዚህ በህይወት ከመኖር ዜና ጋር የያዝ አያዝ ግን የማውቀው ነገር የለም። አስክሬኑን ለቤተሰብ አንሰጥም ያሉበት ምክንያት ከዚሁ ልጁ በህይወት ከመኖር ጋር የተያዘ ይሆን እንጠይቃለን። ዘመዴ በመጨረሻም ምናልባት መረጃው እናገኝበት እንደው ብለው በህይወት አትርፈው ካዳኑት በኋላም ቁስሉን እየነካኩ በመመርመር ኋላ ላይ ሊገድሉ ታቅደው አስቀድመው ሞቱን ያወጁለት ለዚያም ነው የሚሉ አሉ። ለማንኛውም ኢቢሲ ያወረደውን ቪዲዮ ለታሪክ አስቀምጡት፣ ያዙት። የደቡብ ጎንደር ዞን ፖሊስ መምሪያ ኃላፊ ዛሬ ሌሊት ባልታወቁ ኃይሎች ሰላም ተብሏል። የእርማ ብትናውን እየመራና እያስተባበረ የነበረ ቀንደኛ ተላላኪ ነው ባድን ብልጽግናም ሁለት ሲቪሎችን በጥርጣሬ ገዳዮች ናቸው በሚል ገድለውም አስፓልት ዳር ሬሳ ለህዝብ እያስጎበኙ ነው። በተመሳሳይ መረጃም ሰበር ዜናም ያልታወቁ ኃይሎች በረህት ሸዋም አንኮበር የአንኮበር ወረዳ የሚሊሻ ጽህፈት ቤት ኃላፊ አቶ ታደሰ የተባለ ሆዳም ተላላኪም አንኮበር ከተማ ውስጥ እርምጃ ተወስዶበታል። አፈትልኮ የወጣ አስቸኳይ መረጃም በራያ ቀጠና አገዛዙ በንጹሃን ላይ ጭፍጭፋ ለመፈጸም ዝግጅት እያደረገ መሆኑን ለማወቅ ተችሏል። ለዚህ ተግባር እንዲሆን የምስራቅ አማራ ፋኖ መለየው ዩኒፎርሙን በመልበስ የአገዛዙ ወታደሮች ድርጊቱ ለመፈጸም የተያዘው ቅድ በፋኖ የደህንነት መዋቅር መረጃ ደርሶበታል። አገዛዙ በንጹሃን ደም ስልጣን ለማራዘም ቀውስ መገለጫው ሆኗል። በዚህም መንገድ ፋኖን ከህዝብ ለመነጠል የሚያደርገው የክስር ፖለቲካ ተቀባይነት እንደሌለው መታወቅ አለበት። ሊቀ አእላፍ ቀሲስ ወኢሬቻ ወቄፈና በላይ መኮንን መጠኑ ከፍተኛ የሆነ ዶላር ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሞክሩም በቁጥጥር ስር ዋሉ ተባለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ ወኢሬቻ ወቄፈና በላይ መኮንን በጸጥታ አካላት ቁጥጥር ስር መዋላቸውን መዋከ ታማኝ ምንጮች ሰምታለች። ምክትል ስራ አስኪያጁ በትላንትናው ዕለት በጸጥታ ኃይሎች ቁጥጥር ስር የዋሉት አፍሪካ ህብረት ዋና መስሪያ ቤት አካባቢ በሚገኝ የንግድ ባንክ ቅርንጫፍ መጠኑ ከፍተኛ የሆነ ዶላር ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሉ መሆኑን ነው ምንጮች ለዋዜማ መናገራቸውን ሸገር ፕሬስ ተመልክቷል። ሊቀ አእላፍ ወኢሬቻ ወቄፈና በላይ በቁጥጥር ስር ከዋሉ በኋላ ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸው ተሰምቷል። ከአመታት በፊት ከቤተ ክርስቲያኗ ቅዱስ ሲኖዶስ ጋር ልዩነት ከፈጠሩ በኋላም በእርቅ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እንደተሾሙ ይታወሳል። በወልዲያ ጉባላፍቶ እንዲሁም በዋድላ ወረዳ የአገዛዙን ጦር ሙሉ በሙሉ ከጥቅም ውጭ ማድረጉን የአማራ ፋኖ ወሎ እዝ አስታወቀም። በአራቱም የአማራ ግዛት የአማራ ትግል በፋኖ ወታደራዊ ኃይል እየተመራ ቀጥሏል። ዛሬ ከወሎ ግዛት የተሰማው የድል ዜናም የፋኖ እንቅስቃሴና የአገዛዙን ውድቀት ያመላከተ መሆኑን የአካባቢ የፋኖ መሪዎች ገልጸዋል። በወሎ እየተካሄደ ያለው ትንቅንቅ አስመልክቶም ማብራሪያ የሰጠው የአማራ ፋኖ ወሎ እዝ የህዝብ ግንኙነት ኃላፊ ፋኖ ጌጥዬ ገዛው መከላከያ የሚባለውን ኃይል ጨርሶም በወረዳው ሚሊሻና አድማ ብተና ፖሊስ ያሰለፈው የብልጽግና ቡድን እየተበታተነ መሆኑን አረጋግጧል። በዋድላ ወረዳ ፋኖን ለማጥፋት በሚል በአገዛዙ ሹመኞች ተጠርንፎ መሽጎ የነበረው ከ150 በላይ የሚሊሻዎች ስብስብ የሰፈረበት ካምፕ ሙሉ በሙሉ በፋኖ መውደሙን ለማወቅ ተችሏል። ይህ የሚሊሻዎች ስብስብ በተደጋጋሚ በሽማግሌ ሲለመንና ከዚህ ድርጊቱ እንዲታቀብ ሲለመን የነበረ ቢሆንም ባለመስማቱ ዛሬ ከንጋቱ 12 ሰዓት ጽናት ሻለቃ የማያዳግም እርምጃ መውሰዱን ፋኖ ጌጥ እያረጋግጧል። በዚህ ጥቃት የአገዛዙ ቅጥረኛ ሚሊሻ ቡድን ሙሉ በሙሉ ሙትና ቁስለኛ እንዲሁም ምርኮ በመሆን ከጥቅም ውጭ ማድረግ እንደተቻለ የህዝብ ግንኙነት ኃላፊው አስረድተዋል። በተጨማሪ የሚያመራ ፋኖ ወሎ እዝ ቦልዲያ ጉባላፍቶ በፖሊስ ጣቢያ ላይ ኦፕሬሽን መውሰዱና በደቡብ ወሎ አምባሰል እንዲሁም በሮቢት በተፈጸመ የፋኖ ጥቃት የአገዛዙ ወታደሮች
ከመሸጉበት ማስለቀቅ ተችሏል። የዜና በሚጠናቀርበት በአሁኑ ወቅትም በኪራናና ሮቢት ከባድ ውጊያ እየተካሄደ መሆኑ የታወቀው ፋኖ ጌጥዬ ግዛው በጉባላፍቶ ፖሊስ ጣቢያ በተካሄደው የፋኖ ኦፕሬሽን ጣቢያ ውስጥ ያለውን የመንግስት ኃይል ሙሉ በሙሉ መበታተን እንደተቻለም የገለጸም ሲሆን የወሎ እዝ ከሌሎች የፋኖ አደረጃጆች ጋር በመተጋገዝ የብልጽግና ቡድንን ፕሮፓጋንዳ በማክሸፍ በድል መታጀቡንም አብራርቷል። በርካታ ድሎችም እየተመዘገቡ መሆኑን የገለጸው የፋኖ አመራሩም ሮቢትን ለመቆጣጠር ኃይል በመጨመር እየሞከረ ያለው የአገዛዙ ቡድን በፋኖ ሰራዊት ዋጋውን እያገኘ እንደሆነም አስረድቷል። ፋኖ ጌጥዬ በዛሬው ኦፕሬሽንም ሆነ ከዚህ በፊት በተደጋጋሚ ውጊያዎች ላይ ለአብይ ስልጣን መቆየቱ እየሞቱ ያሉ ሚሊሻንን ለሚሉ የአገዛዙ ታጣቂዎች አሁንም ልብ ገዝተው እንዲቀመጡም ጠንከር ያለ መልእክት እያስተላለፍን እንገኛለን ብሏል። ወገኖቻችን ላይ እርምጃ መውሰድ አንፈልግም ብንልም ይህንን ወደ ጎን ትቶ ለሆዱ ላደረ ኃይል ዋጋውን ለመስጠት ተገደናል ያለው ፋኖ ጌጥዬም በዚህ ጉዳይ ላይ በቅርብ ቀን እንደ አማራ ፋኖ ማብራሪያ እንደሚሰጥም ጠቁሟል። የወልቃይት አማራ አስመላሽ ኮሚቴ የሚከተለውን መግለጫ አውጥቷል። የትግል አደራም አይታጠፍም፣ ዳግም በጅምላም አንገደልም። ከወልቃይት ጠገዳ የአማራ ማንነት ወሰን አስመላሽ ኮሚቴ የተሰጠ መግለጫ። የወልቃይት ጠገዴ ህዝብ የማንነትና ወሰን ጥያቄ ቀን ጠበቀን ሂሳብ ሰርተን ብቅ ያደረግነው የዘር ካርድ ሳይሆን በመራር የፈተናና የሙከራ ወቅት ሳይቀር እስከ አያርኮ ጎልቶ እየተሰማም እውነተኛ የህዝብ ድምፅ ነው። የወልቃይት ጠገዴ አማራ ህዝብም ግፈኞች ቀን ሰጣቸው ብሎም ሳይፈራም በጅምላ ተገደልኩ ብሎ ለነፍሱና ለቤተሰቡ ሳይራራም ከሶስት አስርታት ዓመታት በላይ በጽናትና በብርታት ፊት ለፊት እንደተጋፈጣቸው ታሪክ ህያው ምስክር ነው። የወልቃይት ጠገዴ ህዝብ ጀግንነትና ጽናት ራሳቸውን ግፈኞችን መልሶ እስኪ ግርማቸው ድረስ ታሪኩንም ባንኩንም ጠቅልለው በያዙበት ፈርጣማ ዘመናቸው ሳይቀር በእውነትና በእውቀት በመርህና በእሌት ታግሏቸዋል። ግን ማን ከገፋኝ ወደኩ እንዲሉ ኢትዮጵያውያን በብሂላቸው የትህነግ አፋኝ አገዛዝና ቆሞ ቀር ፖለቲካም ከመሀል ሀገር ተገፍቶ በአንድ ቦታ ብቻ እንዲወሸቅ ያደርገውም እውነተኛ የህዝብ ትግል ውጤት ነው። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴም ህግና ስርዓትን መርሆ አድርጎ በሰላማዊ የትግል መንገድ የወከለውን ህዝብ የአማራ ማንነት ጥያቄ ለማስመለስ ከፍተኛ ትግል ሲያደርግ መቆየቱ ይታወሳል። ኮሚቴው ህግና ስርዓትን በተከተለበት በሰላማዊ ትግሉ ሂደት የተሰጠው ምላሽ ግድያና አፍና ሆኖ በርካታ ይተኪ የባሎቹና ወገኖችን ህይወት ገብሯል። እውነትና መርህ በእጁ የሌለው አፋኙና ግፈኛው የትህነግ አገዛዝ በሰላም የቀረበለትን ጥያቄ በጉልበት ለመቀልበስ ቃታ አስቦብናል። ከጅምላ ፍጅት እስከ ጅምላ እስር ድረስ የዘር ማጥፋትና የዘር ማጽዳት ተመጋጋቢ ወንጀሎችን ያላንዳች ምህረት ፈጽሞብናል። ይሁን እንጂም ትግላችን እውነተኛና ፍትሐዊ በመሆኑም በርካታ ፈተናዎችን በጽናት ያለፈው የወልቃይት ጠገዴ አማራ ማንነትና የወሰን አስመላሽ ኮሚቴም የአማራ ማንነት ትግላችን አጋር የሆኑ የፍትህ ወዳድ ኢትዮጵያውያንን በመያዝ መከራውን በብርታት ችግሩን በጽናት ስራውን በትግል አሸንፈን አሁን ላለበት ወሳኝና ታሪካዊ ጊዜ ላይ ደርሰናል። ከዚህ እስክንደርስ ድረስ የተከፈለ መስዋዕትነት ግን እንኳን በወልቃይት ጠገዴ የአማራ ህዝብ ቀርቶም በጎረቤቶቻችን የትግራይ ህዝቦች ላይ እንኳን እንዲፈጸም አንፈልግም። ዛሬ እውነተኛ ማንነታችንን፣ ሰላማችንና መብቶቻችን ተከብረው እንደ ሰው መኖር ከጀመረን ሶስት ዓመታት ቢቆጠርም ትላንት የሆነብንና የተፈጸመብን ግፍና መከራ ግን ፈጽሞ ላፍታም አንዘነጋም። እንዘንጋ ብንልስ ግሃንብ፣ ማይካድራም፣ ጭናም፣ ተከዜና ሌሎች ህያው ምስክሮች እያሉ እንዴት መዘንጋት ይቻለናል? ኮሚቴው ትህነግ አሁን የጀመረውን አደገኛ ጸባጫሪነት አደብ ማስያዝ ካልቻለም የወልቃይት ጠገዴ አማራ ህዝብ ዳግም ላለመወረር አስፈላጊውን የትግል አማራጮችን በመጠቀም ያገኘውን ነጻነት በዘላቂነት ለማጽናት ሞት አይቀርም፣ ስም አይቀበርም ብሎም ለእውነት፣ ለነጻነት፣ ለማንነት እስከ ወዲያኛው ለማለፍ ዝግጁ መሆኑን ኮሚቴው ያሳስባል። ትህነግ ራሱም በለኮሰው እሳት ተለብልቦ የፕሪቶሪያውን የሰላም ስምምነት ሳይወድም በግድም የተቀበለ ቢሆንም በስምምነቱ መሰረት የተቀመጡትን ከሱ የሚጠበቁ ኃላፊነቶችና ግዴታዎች ተግባራዊ እንዳላደረገ የሚታወቅ ነው። ድርጅቱ ሁልጊዜም በቅጥፈትና በማታለል አላማዬን አሳካለሁ ብሎ የሚያምን ለራሱ የተጋነነ ግምት የሚሰጥ በየትኛውም የህግ የሞራልና የፖለቲካ መርሁ የማይታጠር ቤትን ፍጭው ዱቄቱን አምጭው ፈሊጥ የሚጓዝ ኃይል ነውና
እርሱ ያላከበረውን ስምምነት እንዲከበርለት ሲወተውት ቆይቶም ሲገዘግዘው የቆየውን የፕሪቶሪያውን የሰላም ስምምነት ዛሬ ላይ በግላጭ ራሱ ጥሶታል። የትነግ የዘመናት ባህሪ ጅራፍ ራሱ ገርፎም ራሱ ይጮኋል በሚለው የአበው ብሂል የሚገለጽ ነው። ሁልጊዜም ጩኸት በመቀማት የታወቀ ቡድን በመሆኑም የሰላም ስምምነቱን ከምር ተቀብለው የታጠቀው መሳሪያ ማስረከብ፣ ያደራጀውን ሰራዊት መሸኘትና ቀጠና ወደ ተሟላ ሰላም እንዲመለስ የሚጠበቅበትን መፈጸም ሲገባው እንደለመደበት ማጭበርበር፣ ሲብስ ደግሞ ኃይል በመጠቀም ዳግም ወረራ በመፈጸም ፍላጎቱን በጉልበት ሊያሳካ በመሞከር ላይ ይገኛል። ትህነግ ዛሬም እንደ ትላንቱ ከስሌት ይልቅ በስሜትና በማናለብኝነት አስተሳሰብ የሚመራ በመሆኑም ወልቃይት ጠገዴም በእኔ ስር ይሁን ካልሆነ በኃይል ለመውረር ተከዜን እንደሚሻገር በወንድም የራያ አማራ ህዝብ ላይ የጦር ወረራ በመፈጸም ቀጣይ አቅጣጫው ከወዲሁ እያሳየ ነው። በእርግጥ በዚህ ድርጊቱም ጸረ ሰላማዊነቱን ለመላ ኢትዮጵያውያንናም ለዓለም አቀፉ ማህበረሰብ ለአራተኛ ጊዜ አረጋግጧል። አሁንም ቢሆን ወንድሙ በወንድሙም ወገኑ በወገኑ ላይ በመተኮስ የሚወሳሰብ እንጂም የሚፈታ ችግር የለም። በመንግስት በተለይም በፌዴራል መንግስት መሰረታዊዎቹን የአማራ ህዝብ ጥያቄዎች በአግባቡ ከመመለስ ውጭም የኃይል አማራጭ መከተል አደጋው የከፋ ነው። ከግጭት አዙሪት መውጣት የሚቻለው መሰረታዊ የህዝብ ጥያቄን በሰከነ መንገድ ከልብ በመመለስ ብቸኛና ብቸኛ ነው። ስለሆነም የወልቃይት ጠገዴ የአማራ ህዝብ ማንነት ጥያቄ ፍትሐዊና ህጋዊ ብቻ ሳይሆን የትግሉ አስኳልና የ2010 የፖለቲካ ለውጥ መነሻ መሆኑም ገዢው ብልጽግና ፓርቲና የሚመራው የፌዴሪ መንግስት ጉዳዩን በከፍተኛ ጥንቃቄ እንዲያው በድጋሚ እናሳስባለን። ምንጊዜም ቢሆን ትግላችን ህዝባዊ መሰረት ያለው እንጂም በመዋቅር ላይ የሚንጠለጠል አይደለም። መዋቅር የሚያስፈልገው የህዝብን የትግል ዓላማ በተሰናሰለ መልኩም ለማስፈጸም ነው። አሁንም ቢሆን መዋቅሩን በማፍረስ የሚጣል የማንነት ትግል አጀንዳ የለንም። ለአማራዊ ማንነታችን በዘላቂነት መምከር እንደ ቀደመው ጊዜ ሁሉም ህዝባችን ኃይላችን፣ ጉልበታችን፣ ህዝባዊነታችን ሆኖም ይቀጥላል። በሆኑም ትግላችን ህዝባዊ ሆኖ እንደሚዘልቅ እናረጋግጣለን። የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሐዊና ህጋዊ መሆኑን በመጣንባቸው የትግል ምዕራፎች አስመስክረናል። ለዚህ እልፎችን በመስዋዕትነት ለገበርንበት የአማራ ህዝብ የትግል አስኳል ሆኖም ለቀጠለው የወሰንና ማንነት ጥያቄያችን በዘላቂነት መመለስ እስከ መጨረሻው ጸንተን እንቆማለን። ወልቃይት ሆይ ብረሳሽ፣ ቀኝ ትረሳኝ በሚል በመላ አማራ ዋጋ የከፈሉ ወገኖቻችን ሁሉም ሰማዕትነታቸውን እንዘነክራለን፣ ሰማዕትነታቸውን እንዘክራለን፣ ቃላቸውንም እንፈጽማለን። መቼውንም ቢሆን የትግል አደራም አይታጠፍም፣ ዳግም በጅምላም አንገደልም። የወልቃይት ጠገዴ የአማራ ማንነት ትግላችን ፍትሐዊና ህጋዊ በመሆኑም ሌሎች ፍትህ ወዳድ ኢትዮጵያውያን የጥያቄያችን ተጋሪ ሆነው ከጎናችን የቆሙትን እያመሰገንን የወልቃይት ጠገዴ ጉዳይ የአማራን የህልውና ጥያቄ መመለስ ጉዳይ ብቻ ሳይሆን ዘርፈ ብዙ የኢትዮጵያ ደህንነት ጉዳይ በመሆኑም መላ ኢትዮጵያውያን ለጋራ ህልውናችን እስከ መጨረሻው ከጎናችን እንዲቆሙም ጥሪያችንን በድጋሚ እናቀርባለን። ዓለም አቀፉ ማህበረሰብ ሊያውቀው የሚገባው እውነት በወልቃይት ጠገዴ የዘመናት የአማራ ማንነት ጥያቄ ላይ የሚሰራ ስህተት ከኢትዮጵያም አልፎም የመጪውን 40ና 50 ዓመታት የአፍሪካ ቀንድ ፖለቲካን ሊያወሳስብ የሚችል መሆኑን ነው። ይህ ቀጠናም ተጨማሪ ጦርነት የማስተናገድ አቅም የለውምና የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ የጣሰው የትህነግ ኃይል አሁንም ለቀጠናው አለመረጋጋት ቁልፍ ስጋት መሆኑ ታውቆም ከዚህ አጥፍቶ ጠፊነት ተግባሩ እንዲታረም የወልቃይት ጠገዴ የአማራ ማንነት ጥያቄም ከታሪክ፣ ከህግ፣ ከሞራል፣ ከፖለቲካ ነባራዊ ሁኔታዎች አኳያም ምላሽ እንዲሰጠው በጎ ሚናቸው እንድትወጡም ጥሪ እናቀርባለን። በመጨረሻም ኮሚቴው ዛሬም ትግል ላይ ነው። ትግሉ ደግሞ ራስን የመሆን ክቡር ትግል ነው። የራስን እድል በራስ የመወሰን ትግል። ወልቃይት ጠገዴም ጎንደር በጌ ምድር አማራ ነው። የትግሉ ዓላማ ግን ከዚህም የተሻገረና ከፍ ያለ ነው። ትግሉ የወልቃይት ጠገዴ ሰቲት ሁመራን ኮሪደር አክብሮም የኢትዮጵያን ህልውና የመጠበቅ ሀገራዊ ትግልም ነው። እውነታዊ ሆኖ እያለም ትህነግ እያለን ያለው
ወደ ወልቃይት ጠገድም አስገቡኝና ዛሬም እንደ ትላንቱ ከሰው በታች ላድርጋችሁ፣ ዛሬም እንደ ትላንቱ ላዋርዳችሁ፣ እንደተለመደው ማንነታችሁን ላጥፋም ልጨፍጭፋችሁ ነው። ይህንን መፍቀድ ራስን በራስ እንደ ማጥፋት ይቆጠራል። የወልቃይት ጠገድ አማራ ማንነትና ወሰን አስመላሽ ኮሚቴም ይህ የሚሆነው በመቃብራችን ላይ ነው ብሎ ከወከለው ህዝብ ጋር የትግል ቃል ኪዳኑን አድሶ ተነስቷል። ስለሆነም ትላንት የወልቃይት ጠገድ አማራ ህዝብ ሲጨፈጭፍም ሲያሳድድም ሲገድሉ የነበረው ትህነግ ወይም ወያኔ ታግለህ ማንነትንና ነጻነትን ተጎናጽፏል። ይሁን እንጂም አሁንም እንደ ባብ አፈር ልብሶም ማንነትንና ነጻነትን ለመቀማት ህልውናህን ለማጥፋት ሙሉውን የትግራይ ህዝብ አሰልፎም ታጥቆም እየመጣብህ ነውና ማንነትህንና ነጻነትን ለማስጠበቅ ህልውናህን ለማረጋገጥ መላው የወልቃይት ጠገድ ህዝብና መላው የአማራ ህዝብ ዛሬም እንደ ትላንቱ ጨርቄን ማቄን ሳትልና የውስጥህ ልዩነቶችን ወደ ጎን በመተው ለመደበኛውና ለጥንተ ጠላት ወያኔ ለማጥፋትና ለመደምሰስ በጋራ እንቁም ይላል ኮሚቴው። ምንጊዜም ለአማራዎችን ማንነታችን ትርጉም ያለው መስዋዕትነት ለመክፈል ዝግጁ ነን። አንድ ሞት እንጂም ሁለት ሞት የለም። ከወልቃይት ጠገድ የአማራ ማንነት አስመላሽ ኮሚቴም የተሰጠ መግለጫ ሁመራም አማራ ኢትዮጵያም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሚዲያችን አድማጭ ተከታታዮቻችን፣ እንደተለመደው ወቅታዊ መረጃዎችን ወደ እናንተ የምናቀርበት ሰዓት ላይ ተገኝተናል። አብራችሁን ቆዩም። መምህር ዘመድኩን በቀለ ስለ መረጃ ናሁን ስናይ ያጋራው መረጃ እንደሚከተለው አሰናድተነዋል። የአርበኛ ፋኖ ሻለቃ ናሁን ስናይ በተመለከተም ፎሩማው የብልጽግና አገዛዝ በኢትዮጵያ ቴሌቪዥን ሰርቶ በዩቲዩብ የጫነው ዜና አንስቶታል። መምህር ዘመድኩን በመቀጠልም በሌላ የኦሮማው ብልጽግና ገድየዋለሁ ብሎ በይፋ ያወጀውን የሟቾቹን አስክሬንና እስከ ዛሬ ድረስ ለቤተሰቡም አልሰጥም ማለቱን ተነግሯል። አስክሬን አንሰጥም ጥፉ ከዚህ ብሎ ቤተሰብ እንደሚያባርር ነው የሚነገረው። ማረጋገጫ ባይኖረኝም የደረሰኝ መረጃም ባይኖርም ናሁን ስናይን በተመለከተ አንዳንድ ሰዎች እንዳልሞትና በቅዱስ ጳውሎስ የጽኑ ህሙማን ክፍል ውስጥ በጥብቅ የመንግስት ፖሊሶች ክትትል ህክምና እየተሰጠው ነው የሚሉአሉ አሉ እንጂ ያረጋገጠልኝ ሰው ግን የለም። የኢትዮጵያ ቴሌቪዥን የሰራው ዜናም ከዩቲዩብ ማውረዱም ከዚህ በህይወት ከመኖሩ ዜና ጋር የያዝ አያዝ ግን የማውቀው ነገር የለም። አስክሬኑን ለቤተሰብ አንሰጥም ያሉበት ምክንያት ከዚሁ ልጁ በህይወት ከመኖሩ ጋር የተያዘ ይሆን እንጠይቃለን። ዘመዴ በመጨረሻም ምናልባት መረጃው እናገኝበት እንደው ብለው በህይወት አትርፈው ካዳኑት በኋላም ቁስሉን እየነካኩ በመመርመር ኋላ ላይ ሊገድሉ ታቅደው አስቀድመው ሞቱን ያወጁለት ለዚያም ነው የሚሉ አሉ። ለማንኛውም ኢቢሲ ያወረደውን ቪዲዮ ለታሪክ አስቀመጡት ያዙት። የደቡብ ጎንደር ዞን ፖሊስ መምሪያ ኃላፊ ዛሬ ሌሊት ባልታወቁ ኃይሎች ሰላም ተብሏል። የእርማ ብትናውን እየመራና እያስተባበረ የነበረ ቀንደኛ ተላላኪ ነው። ባድን ብልጽግናም ሁለት ሲቪሎችን በጥርጣሬ ገዳዮች ናቸው በሚል ገድለውም አስፓልት ዳር ሬሳ ለህዝብ እያስጎበኙ ነው። በተመሳሳይ መረጃም ሰበር ዜናም ያልታወቁ ኃይሎች በረህት ሸዋም አንኮበር። የአንኮበር ወረዳ የሚሊሻ ጽህፈት ቤት ኃላፊ አቶ ታደሰ የተባለው ሆዳም ተላላኪም አንኮበር ከተማ ውስጥ እርምጃ ተወስዶበታል። አፈትልኮ የወጣ አስቸኳይ መረጃም በራያ ቀጠና አገዛዙ በንጹሐን ላይ ጭፍጭፋ ለመፈጸም ዝግጅት እያደረገ መሆኑን ለማወቅ ተችሏል። ለዚህ ተግባር እንዲሆን የምስራቅ አማራ ፋኖ መለየው ዩኒፎርሙን በመልበስ የአገዛዙ ወታደሮች ድርጊቱ ለመፈጸም የተያዘው ቅድ በፋኖ የደህንነት መዋቅር መረጃ ደርሶበታል። አገዛዙ በንጹሐን ደም ስልጣን ለማራዘም ቀውስ መገለጫው ሆኗል። በዚህ መንገድ ፋኖን ከህዝብ ለመነጠል የሚያደርገው የክስር ፖለቲካ ተቀባይነት እንደሌለው መታወቅ አለበት። ሊቀ አእላፍ ቀሲስ ወኢሬቻ ወቄፈና በላይ መኮንን መጠኑ ከፍተኛ የሆነ ዶላር ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሞክሩም በቁጥጥር ስር ዋሉ ተባለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ ወኢሬቻ ወቄፈና በላይ መኮንን በጸጥታ አካላት ቁጥጥር ስር መዋላቸውን መዋከ ታማኝ ምንጮች ሰምታለች። ምክትል ስራ አስኪያጁ በትላንትናው ዕለት በጸጥታ ኃይሎች ቁጥጥር ስር የዋሉት አፍሪካ ህብረት ዋና መስሪያ ቤት አካባቢ በሚገኝ የንግድ ባንክ ቅርንጫፍ መጠኑ ከፍተኛ የሆነ ዶላር ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሉ መሆኑን ነው ምንጮች ለዋዜማ መናገራቸውን ሸገር ፕሬስ ተመልክቷል።
ሊቀ አእላፍ ወይሬቻ ዋቂፍና በላይ በቁጥጥር ስር ከዋሉ ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸው ተሰምቷል። ከአመታት በፊት ከቤተ ክርስቲያኗ ቅዱስ ሲኖዶስ ጋር ልዩነት ከፈጠሩ በኋላም በእርቅ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እንደተሾሙ ይታወሳል። በወልዲያ ጉባላፍቶ እንዲሁም በዋድላ ወረዳ የአገዛዙን ጦር ሙሉ በሙሉ ከጥቅም ውጭ ማድረጉን የአማራ ፋኖ ወሎ እዛ አስታወቀም። በአራቱም የአማራ ግዛት የአማራ ትግል በፋኖ ወታደራዊ ኃይል እየተመራ ቀጥሏል። ዛሬ ከወሎ ግዛት የተሰማው የድል ዜናም የፋኖ እንቅስቃሴና የአገዛዙን ውድቀት ያመላከተ መሆኑን የአካባቢ የፋኖ መሪዎች ገልጸዋል። በወሎ እየተካሄደ ያለው ትንቅንቅ አስመልክቶም ማብራሪያ የሰጠው የአማራ ፋኖ ወሎ እዝ የህዝብ ግንኙነት ኃላፊ ፋኖ ጌጥዬ ገዛው መከላከያ የሚባለውን ኃይል ጨርሶም በወረዳው ሚሊሻና አድማ ብተና ፖሊስ ያሰለፈው የብልጽግና ቡድን እየተበታተነ መሆኑን አረጋግጧል። በዋድላ ወረዳ ፋኖን ለማጥፋት በሚል በአገዛዙ ሹመኞች ተጠርንፎ መሽጎ የነበረው ከ150 በላይ የሚሊሻዎች ስብስብ የሰፈረበት ካምፕ ሙሉ በሙሉ በፋኖ መውደሙን ለማወቅ ተችሏል። ይህ የሚሊሻዎች ስብስብ በተደጋጋሚ በሽማግሌ ሲለመንና ከዚህ ድርጊቱ እንዲታቀብ ሲለመን የነበረ ቢሆንም ባለመስማቱ ዛሬ ከንጋቱ 12 ሰዓት ጽናት ሻለቃ የማያዳግም እርምጃ መውሰዱን ፋኖ ጌጥ እያረጋግጧል። በዚህ ጥቃት የአገዛዙ ቅጥረኛ ሚሊሻ ቡድን ሙሉ በሙሉ ሙትና ቁስለኛ እንዲሁም ምርኮ በመሆን ከጥቅም ውጭ ማድረግ እንደተቻለ የህዝብ ግንኙነት ኃላፊው አስረድተዋል። በተጨማሪ የሚያመራ ፋኖ ወሎ እዝ ቦልዲያ ጉባላፍቶ በፖሊስ ጣቢያ ላይ ኦፕሬሽን መውሰዱና በደቡብ ወሎ አምባሰል እንዲሁም በሮቢት በተፈጸመ የፋኖ ጥቃት የአገዛዙ ወታደሮች ከመሸጉበት ማስለቀቅ ተችሏል። የዜና በሚጠናቀርበት በአሁኑ ወቅትም በጊራናና ሮቢት ከባድ ውጊያ እየተካሄደ መሆኑ የታወቀው ፋኖ ጌጥዬ ግዛው በጉባላፍቶ ፖሊስ ጣቢያ በተካሄደው የፋኖ ኦፕሬሽን ጣቢያ ውስጥ ያለውን የመንግስት ኃይል ሙሉ በሙሉ መበታተን እንደተቻለም የገለጸም ሲሆን የወሎ እዝ ከሌሎች የፋኖ አደረጃጆች ጋር በመተጋገዝ የብልጽግና ቡድንን ፕሮፓጋንዳ በማክሸፍ በድል መታጀቡንም አብራርቷል። በርካታ ድሎችም እየተመዘገቡ መሆኑን የገለጸው የፋኖ አመራሩም ሮቢትን ለመቆጣጠር ኃይል በመጨመር እየሞከረ ያለው የአገዛዙ ቡድን በፋኖ ሰራዊት ዋጋውን እያገኘ እንደሆነም አስረድቷል። ፋኖ ጌጥዬ በዛሬው ኦፕሬሽንም ሆነ ከዚህ በፊት በተደጋጋሚ ውጊያዎች ላይ ለአብይ ስልጣን መቆየቱ እየሞቱ ያሉ ሚሊሻንን ለሚሉ የአገዛዙ ታጣቂዎች አሁንም ልብ ገዝተው እንዲቀመጡም ጠንከር ያለ መልእክት እያስተላለፍን እንገኛለን ብሏል። ወገኖቻችን ላይ እርምጃ መውሰድ አንፈልግም ብንልም ይህንን ወደ ጎን ትቶ ለሆዱ ላደረ ኃይል ዋጋውን ለመስጠት ተገደናል ያለው ፋኖ ጌጥዬም በዚህ ጉዳይ ላይ በቅርብ ቀን እንደ አማራ ፋኖ ማብራሪያ እንደሚሰጥም ጠቁሟል። የወልቃይት አማራ አስመላሽ ኮሚቴ የሚከተለውን መግለጫ አውጥቷል። የትግል አደራም አይታጠፍም፣ ዳግም በጅምላም አንገደልም። ከወልቃይት ጠገዳ የአማራ ማንነት ወሰን አስመላሽ ኮሚቴ የተሰጠ መግለጫ። የወልቃይት ጠገዴ ህዝብ የማንነትና ወሰን ጥያቄ ቀን ጠበቀን ሂሳብ ሰርተን ብቅ ያደረግነው የዘር ካርድ ሳይሆን በመራር የፈተናና የሙከራ ወቅት ሳይቀር እስከ አያርኮ ጎልቶ እየተሰማም እውነተኛ የህዝብ ድምፅ ነው። የወልቃይት ጠገዴ አማራ ህዝብም ግፈኞች ቀን ሰጣቸው ብሎም ሳይፈራም በጅምላ ተገደልኩ ብሎ ለነፍሱና ለቤተሰቡ ሳይራራም ከሶስት አስርታት ዓመታት በላይ በጽናትና በብርታት ፊት ለፊት እንደተጋፈጣቸው ታሪክ ህያው ምስክር ነው። የወልቃይት ጠገዴ ህዝብ ጀግንነትና ጽናት ራሳቸውን ግፈኞችን መልሶ እስኪ ግርማቸው ድረስ ታሪኩንም ባንኩንም ጠቅልለው በያዙበት ፈርጣማ ዘመናቸው ሳይቀር በእውነትና በእውቀት በመርህና በእሌት ታግሏቸዋል። ግን ማን ከገፋኝ ወደኩ እንዲሉ ኢትዮጵያውያን በብሂላቸው የትነግ አፋኝ አገዛዝና ቆሞ ቀር ፖለቲካም ከመሀል ሀገር ተገፍቶ በአንድ ቦታ ብቻ እንዲወሸቅ ያደርገውም እውነተኛ የህዝብ ትግል ውጤት ነው። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴም ህግና ስርዓትን መርሆ አድርጎ በሰላማዊ የትግል መንገድ የወከለውን ህዝብ የአማራ ማንነት ጥያቄ ለማስመለስ ከፍተኛ ትግል ሲያደርግ መቆየቱ ይታወሳል። ኮሚቴው ህግና ስርዓትን በተከተለበት በሰላማዊ ትግሉ ሂደት የተሰጠው ምላሽ ግድያና አፍና ሆኖ በርካታ ይተኪ የባሎቹና ወገኖችን ህይወት ገብሯል። እውነትና መርህ በእጁ የሌለው አፋኙና ግፈኛው የትህነግ አገዛዝ በሰላም የቀረበለትን ጥያቄ በጉልበት ለመቀልበስ ቃታ አስቦብናል። ከጅምላ ፍጅት እስከ ጅምላ እስር ድረስ የዘር ማጥፋትና የዘር ማጽዳት ተመጋጋቢ ወንጀሎችን ያላንዳች ምህረት ፈጽሞብናል። ይሁን እንጂም ትግላችን እውነተኛና ፍትሐዊ በመሆኑም
በርካታ ፈተናዎችን በጽናት ያለፈው የወልቃይት ጠገዴ አማራ ማንነትና የወሰን አስመላሽ ኮሚቴም የአማራ ማንነት ትግላችን አጋር የሆኑ የፍትህ ወዳድ ኢትዮጵያውያንን በመያዝ መከራውን በብርታት ችግሩን በጽናት ስራውን በትግል አሸንፈን አሁን ላለበት ወሳኝና ታሪካዊ ጊዜ ላይ ደርሰናል። ከዚህ እስክንደርስ ድረስ የተከፈለው መስዋዕትነት ግን እንኳን በወልቃይት ጠገዴ የአማራ ህዝብ ቀርቶም በጎረቤቶቻችን የትግራይ ህዝቦች ላይ እንኳን እንዲፈጸም አንፈልግም። ዛሬ እውነተኛ ማንነታችንን፣ ሰላማችንና መብቶቻችን ተከብረው እንደ ሰው መኖር ከጀመረን 3 ዓመታት ቢቆጠርም ትላንት የሆነብንና የተፈጸመብን ግፍና መከራ ግን ፈጽሞ ላፍታም አንዘነጋም። እንዘንጋ ብንልስ ገሃነብ፣ ማይካራም፣ ጭናም፣ ተከዜና ሌሎች ህያው ምስክሮች እያሉ እንዴት መዘንጋት ይቻለናል? ኮሚቴው ትህነግ አሁን የጀመረውን አደገኛ ጸባጫሪነት አደብ ማስያዝ ካልቻለም የወልቃይት ጠገዴ አማራ ህዝብ ዳግም ላለመጎረር አስፈላጊውን የትግል አማራጮችን በመጠቀም ያገኘውን ነጻነት በዘላቂነት ለማጽናት ሞት አይቀርም፣ ስም አይቀበርም፣ ብሎም ለእውነት፣ ለነጻነት፣ ለማንነት እስከ ወዲያኛው ለማለፍ ዝግጁ መሆኑን ኮሚቴው ያሳስባል። ትህነግ ራሱም በለኮሰው እሳት ተለብልቦ የፕሪቶሪያውን የሰላም ስምምነት ሳይወድም በግድም የተቀበለ ቢሆንም በስምምነቱ መሰረት የተቀመጡትን ከሱ የሚጠበቁ ኃላፊነቶችና ግዴታዎች ተግባራዊ እንዳላደረገ የሚታወቅ ነው። ድርጅቱ ሁልጊዜም በቅጥፈትና በማታለል አላማዬን አሳካለሁ ብሎ የሚያምን ለራሱ የተጋነነ ግምት የሚሰጥ በየትኛውም የህግ የሞራልና የፖለቲካ መርሁ የማይታጠር ቤትን ፍጭው ዱቄቱን አምጪው ፈሊጥ የሚጓዝ ኃይል ነውና እርሱ ያላከበረውን ስምምነት እንዲከበርለት ሲወተጉት ቆይቶም ሲገዘግዘው የቆየውን የፕሪቶሪያውን የሰላም ስምምነት ዛሬ ላይ በግላጭ ራሱ ጥሶታል። የትህነግ የዘመናት ባህሪ ጅራፍ ራሱ ገርፎም ራሱ ይጮኋል በሚለው የአበው ብሂል የሚገለጽ ነው። ሁልጊዜም ጩኸት በመቀማት የታወቀ ቡድን በመሆኑም የሰላም ስምምነቱን ከምር ተቀብለው የታጠቀው መሳሪያ ማስረከብ፣ ያደራጀውን ሰራዊት መሸኘትና ቀጠና ወደ ተሟላ ሰላም እንዲመለስ የሚጠበቅበትን መፈጸም ሲገባው እንደለመደበት ማጭበርበር፣ ሲብስ ደግሞ ኃይል በመጠቀም ዳግም ወረራ በመፈጸም ፍላጎቱን በጉልበት ሊያሳካ በመሞከር ላይ ይገኛል። ትህነግ ዛሬም እንደ ትላንቱ ከስሌት ይልቅ በስሜትና በማናለብኝነት አስተሳሰብ የሚመራ በመሆኑም ወልቃይት ጠገዴም በእኔ ስር ይሁን ካልሆነ በኃይል ለመውረር ተከዜን እንደሚሻገር በወንድም የራያ አማራ ህዝብ ላይ የጦር ወረራ በመፈጸም ቀጣይ አቅጣጫው ከወዲሁ እያሳየ ነው። በእርግጥ በዚህ ድርጊቱም ጸረ ሰላማዊነቱን ለመላ ኢትዮጵያውያንናም ለዓለም አቀፉ ማህበረሰብ ለአራተኛ ጊዜ አረጋግጧል። አሁንም ቢሆን ወንድሙ በወንድሙም ወገኑ በወገኑ ላይ በመተኮስ የሚወሳሰብ እንጂም የሚፈታ ችግር የለም። በመንግስት በተለይም በፌዴራል መንግስት መሰረታዊዎቹን የአማራ ህዝብ ጥያቄዎች በአግባቡ ከመመለስ ውጭም የኃይል አማራጭ መከተል አደጋው የከፋ ነው። ከግጭት አዙሪት መውጣት የሚቻለው መሰረታዊ የህዝብ ጥያቄን በሰከነ መንገድ ከልብ በመመለስ ብቸኛና ብቸኛ ነው። ስለሆነም የወልቃይት ጠገዴ የአማራ ህዝብ ማንነት ጥያቄ ፍትሐዊና ህጋዊ ብቻ ሳይሆን የትግሉ አስኳልና የ2010 የፖለቲካ ለውጥ መነሻ መሆኑም ገዢው ብልጽግና ፓርቲና የሚመራው የፌዴሪ መንግስት ጉዳዩን በከፍተኛ ጥንቃቄ እንዲያው በድጋሚ እናሳስባለን። ምንጊዜም ቢሆን ትግላችን ህዝባዊ መሰረት ያለው እንጂም በመዋቅር ላይ የሚንጠለጠል አይደለም። መዋቅር የሚያስፈልገው የህዝብን የትግል ዓላማ በተሰናሰለ መልኩም ለማስፈጸም ነው። አሁንም ቢሆን መዋቅሩን በማፍረስ የሚጣል የማንነት ትግል አጀንዳ የለንም። ለአማራዊ ማንነታችን በዘላቂነት መምከር እንደ ቀደመው ጊዜ ሁሉም ህዝባችን ኃይላችን፣ ጉልበታችን፣ ህዝባዊነታችን ሆኖም ይቀጥላል። በሆኑም ትግላችን ህዝባዊ ሆኖ እንደሚዘልቅ እናረጋግጣለን። የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሐዊና ህጋዊ መሆኑን በመጣንባቸው የትግል ምዕራፎች አስመስክረናል። ለዚህ እልፎችን በመስዋዕትነት ለገበርንበት የአማራ ህዝብ የትግል አስኳል ሆኖም ለቀጠለው የወሰንና ማንነት ጥያቄያችን በዘላቂነት መመለስ እስከ መጨረሻው ጸንተን እንቆማለን። ወልቃይት ሆይ ብረሳሽ፣ ቀኜ ትረሳኝ በሚል በመላ አማራ ዋጋ የከፈሉ ወገኖቻችን ሁሉም ሰማዕትነታቸውን እንዘነክራለን፣ ሰማዕትነታቸውን እንዘክራለን፣ ቃላቸውንም እንፈጽማለን። መቼውንም ቢሆን የትግል አደራም አይታጠፍም፣ ዳግም በጅምላም አንገደልም።
የወልቃይት ጠገዴ የአማራ ማንነት ትግላችን ፍትሐዊና ህጋዊ በመሆኑም ሌሎች ፍትህ ወዳድ ኢትዮጵያውያን የጥያቄያችን ተጋሪ ሆነው ከጎናችን የቆሙትን እያመሰገንን የወልቃይት ጠገዴ ጉዳይ የአማራን የህልውና ጥያቄ መመለስ ጉዳይ ብቻ ሳይሆን ዘርፈ ብዙ የኢትዮጵያ ደህንነት ጉዳይ በመሆኑም መላ ኢትዮጵያውያን ለጋራ ህልውናችን እስከ መጨረሻው ከጎናችን እንዲቆሙም ጥሪያችንን በድጋሚ እናቀርባለን። ዓለም አቀፉ ማህበረሰብ ሊያውቀው የሚገባው እውነት በወልቃይት ጠገዴ የዘመናት የአማራ ማንነት ጥያቄ ላይ የሚሰራ ስህተት ከኢትዮጵያም አልፎም የመጪውን 40ና 50 ዓመታት የአፍሪካ ቀንድ ፖለቲካን ሊያወሳስብ የሚችል መሆኑን ነው። ይህ ቀጠናም ተጨማሪ ጦርነት የማስተናገድ አቅም የለውምና የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ የጣሰው የትህነግ ኃይል አሁንም ለቀጠናው አለመረጋጋት ቁልፍ ስጋት መሆኑ ታውቆም ከዚህ አጥፍቶ ጠፊነት ተግባሩ እንዲታረም የወልቃይት ጠገዴ የአማራ ማንነት ጥያቄም ከታሪክ ከህግ ከሞራል ከፖለቲካ ነባራዊ ሁኔታዎች አኳያም ምላሽ እንዲሰጠው በጎ ሚናቸው እንድትወጡም ጥሪ እናቀርባለን። በመጨረሻም ኮሚቴው ዛሬም ትግል ላይ ነው። ትግሉ ደግሞ ራስን የመሆን ክቡር ትግል ነው። የራስን እድል በራስ የመወሰን ትግል ወልቃይት ጠገዴም ጎንደር በጌ ምድር አማራ ነው። የትግሉ ዓላማ ግን ከዚህም የተሻገረና ከፍ ያለ ነው። ትግሉ የወልቃይት ጠገዴ ሰቲት ሁመራን ኮሪደር አክብሮም የኢትዮጵያን ህልውና የመጠበቅ ሀገራዊ ትግልም ነው። እውነታዊ ሆኖ እያለም ትህነግ እያለን ያለው ወደ ወልቃይት ጠገዴም አስገቡኝናም ዛሬም እንደ ትላንቱ ከሰወታች ላድርጋችሁ፣ ዛሬም እንደ ትላንቱ ላዋርዳችሁ፣ እንደተለመደው ማንነታችሁን ላጥፋም ልጨፍጭፋችሁ ነው። ይህንን መፍቀድ ራስን በራስ እንደ ማጥፋት ይቆጠራል። የወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴም ይህ የሚሆነው በመቃብራችን ላይ ነው ብሎ ከወከለው ህዝብ ጋር የትግል ቃል ኪዳኑን አድሶ ተነስቷል። ስለሆነም ትላንት የወልቃይት ጠገዴ አማራ ህዝብ ሲጨፈጭፍም ሲያሳድድም ሲገድሉ የነበረው ትህነግ ወይም ወያኔ ታግለህ ማንነትንና ነጻነትን ተጎናጽፏል። ይሁን እንጂም አሁንም እንደ ባብ አፈር ልብሶም ማንነትንና ነጻነትን ለመቀማት ህልውናህን ለማጥፋት ሙሉውን የትግራይ ህዝብ አሰልፎም ታጥቆም እየመጣብህ ነውና ማንነትህንና ነጻነትን ለማስጠበቅ ህልውናህን ለማረጋገጥ መላው የወልቃይት ጠገዴ ህዝብና መላው የአማራ ህዝብ ዛሬም እንደ ትላንቱ ጨርቄን ማቄን ሳትልና የውስጥ ልዩነቶችን ወደ ጎን በመተው ለመደበኛውና ለጥንተ ጠላት ወያኔ ለማጥፋትና ለመደምሰስ በጋራ እንቁም ይላል ኮሚቴው። ምንጊዜም ለአማራዎችን ማንነታችን ትርጉም ያለው መስዋዕትነት ለመክፈል ዝግጁ ነን። አንድ ሞት እንጂም ሁለት ሞት የለም። ከወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴም የተሰጠ መግለጫ ሁመራም አማራ ኢትዮጵያም